سلام انا استلن ودي احد بيتسابوچ كاحد راديو نا تلفزيون بيسامنتو يتسجاج ميقربلاچو يا زمان فرطوچ يتسنياو يا مزنانيا زگجتاچين نو بزاريو يا زمان فرطوچ زگجتاچين عند توداجنا انغافا يا موزيقاو يا فيلموم زرف وديهم دگمو يا سپورتو عالم يا گرقواس تچواچ ينبره دينك ساو انغدا ادرگن گابزن لاچوال ስከዝግጅታችን ፍጻሜ ድረስ አብረን እንዝለቅ የምላችሁ የፕሮግራሙ አዘጋጅና አቅራቢ ትግስቱ በቀለ ነኝ። መልካም ቆይታ ይሁንልን። እንግዲህ የዛሬው የዘመን ፈርጦች ዝግጅታችን እንግዳ ራሱን ያስተዋውቀናል ወደሱ ነው ምን ሄደው። አመሰግናለሁ። በመጀመሪያ እግዚአብሔር ለዚህ ያደረሰን አምላክ ስሙ ይክበር። ስሜ ቴዎድሮስ መኮንን እባላለሁ። የተወለድኩት አዲስ አበባ ነው። ትምህርቴን ከጽናሁት ኤሌመንተሪ እስከ ጁኒየር ሰከንደሪ ዛ ተምሬ ከዛ በሚኒሊክና በቀድሞ ስሙ መነን ከዛ የካቲት 12 የተባለው ትምህርት ቤት ነው የጨረስኩት። ሰፈሬም ጃልሜዳ ነው። ግብጽ ኤምባሲ አካባቢ እዛ ነው እንግዲህ ተወልጄ ማድጌ ለዚህ በቃሁት። መልካም ቴዲ እንግዲህ የኋላው የኪነጥበብ ዓለም አጋፋሪ የመጀመሪያው ግን ከእድገት ስትመጣ ጃንሜዳ አካባቢ ነው ተወልደ ያደከው 6 ኪሎ ላይ። ጃንሜዳን ስናነሳ መቼም በሀገራችን ታሪክ የጥምቀት በዓልን እናነሳለንና የልጅነት ጊዜን እስቲ ወደዛ መልሰ ከትምርት ቤትና በተለይ የጥምቀት በዓል አከባበር ሲመጣ የጃንሜዳ ልጆች የሃርሞኒካው ጨዋታ ይመጣል። በልጅነት ጊዜ ምንም እንኳን ወደዛ ጠጋ ብሎ ለመጫወት ባይቻልም በእድሜ ተዋረደ ደረጃ ወደ በኋላ ላይ መቼም መሞከር አልቀረምና እስኪ ወደዛ መልስ እንበልና እንጫወት። በእውነት የልጅነት እንትኑ አስተዳደጋችን በጣም የሚገርም ነው። ባይ ዘ ዌይ 6 ኪሎ ለሁሉም ቅርብ ነው። ሰፈሩ ለዩኒቨርሲቲውም ቅርብ ነው። አንተ ቀድም እንዳልከው ለዚህ ለባአብሉ ለጥምቀቱ ባል ቅርብ ነው። ለስፖርቱ ቅርብ ነው። ብዙ ነገሮች የሚደረግበት ቦታ ነው። የጥምቀቱን ስትል ጥምቀት ከመምጣቱ በፊት ከሳምንት በፊት ነው ዝግጅት የሚደረገው። ቦታ ተጸርቶ ውስጡ ጃልሜዳ ተጸርቶ የዛሬ ናይ ስማውና ጽዳት ስትል ጃንሜዳ አንጎራ ብሎ ዛሬ ለተመለከተው እጅጉን የሚያሳፍር ነው። ለተመልካች እንደው ለዛጋ ለሚያልፈሰው እንኳን በጣም የሚያሳፍር ታሪክ ነው። የጣልን ሄድ ነውና በቆሻሻ ተሞልቶ ይሄን ያህል ተመልካችና ጎብኚ ያጣ ይመስል ይሄን ያህል ሆኖ እኛም ብዙ ነገር መለፍለፋችን አልቀረም ወይም ደግሞ ይሄ ይሁን ያይደረግ ማለታችን አልቀረም። ዳው ጥምቀትን ብቻ ተንተርሶ ወይም የጥምቀት በዓል ብቻ ሲደርስ ለጽዳት መንቀሳቀስ እጅጉን የሚያስተዛዝብ ነገር ሆኖ ነው ያገኘሁት። ወደ ጩውትህ መለሳለሁ ቴዲ። እሺ እውነት ነው ትክክል ነው። ምንም ያልከው ነገር ትክክል ነው። ምል ታሪካዊ ቦታ ነው ያ ቦታ። እንደምታውቀው ያ ቦታ በእንደዚህ አይነት መልኩ መቀመጥ የነበረበት ቦታ አልነበረም። በተቻለ መጠን መንግስትም ቢሆን ያንን ቦታ በደንብ አስተካክሎ ሊያስቀምጠው የሚገባ ቦታ ነው። ምክንያቱም በዓሉ ሲከበር እኮ ከዓለም የሚመጣ ህዝብ እኮ ያለበት ቦታ ነው። የሃይማኖትም ቦታ ነው ያ ቦታ። ከዓለም የሚመጡት ያውቁታል። በጣም ገርመኛል። ቱሪስቶቹ ቀርበን ስንጠይቃቸው ኢትዮጵያ ውስጥ ብቻ እኮ ነው እንዲህ አይነት የቀረውና ይሄንን ለማየት ያለ መምጣት በህይወት ዘመን በፍጹም መጥፎ አጋጣሚ ነው ያሉ ቱሪስቶች አሉ ወይም ጎብኚዎች አሉና እኛ ደግሞ እንግዲህ እዚሁ ቁጭ ብለን ስልጣናን ተሸክመን ዞር ብለን ማየት አንፈልግምና እሱ የተማረውም ሰው ስታስበው በሳልም ይባለው ሰው አዲስ አበባ ላይ ነው ያለው አዲስ አበባ ውስጥ ነው ያለው ደግሞ በቅርብም ሆኖ የሚያስተዳድራት አካል አዲስ አበባ ውስጥ ነው ያለው ዞር ብለህ እንደዚህ ደግሞ ስታይ ከጎብኚዎች የሚመጣው ገቢ ቀላል ነገር አይደለም። ለሀገር ከ ጃንሜዳን ማጽዳትና ማስዋብ በትክክል ከመጠበቅ አልፎ ለሀገራችንም የመጣን ያርት ትልቁን ድርሻ ይዛል። በአግባቡ ይሄንን ካልተንከባከብ ነው ምኑ ልንንከባከበው? ስለዚህ
ديت أكمل ميتشلو نجاروش لا يعلن نجار أنا سانو. 6 كيلو سنانا سا ليلاو مالف مانشلاو ياو أمبسو توزاك كابابين يالوت بزوج زينجدي تيب أيان أكا لوتن ويم دغمو واشاوس لوتن أمبسوش مايت دليا يالجت أماتشو كفل هاجر متاو هاجر هنوك بروجرام ليوني شلال بثلا يوغات أميوتش يمي ماتوت يتيب ألجوتش ويمزيغوتش أمبسان مايت ميشلوت بدم زا 6 كيلو ليلاو ሁላችን የተማርንበት ቾክ ፋብሪካው ዛ ነው ያለው ትክክል እስቲ አንተ አብራራልኝ በደንብ ሁለቱን አያይዘ ኦኬ ያንበሳው ያው ሀገራችን ውስጥ ምንም የለም እኮ በቃ እንደዚህ ፓርክ ብለ ለማየት ከተማው ውስጥ ያለ ቢኖር አንበሳ ግቢ ብቻ ነው አሁን ነው ይሄ አዲሱ የተሰራው እንጂ ከዛ በፊት አንበሳ ግቢ እኮ በጣም ምን ብዬ ልግለጽል በጣም እንትን የሚል ነው በቃ ስትቀጣጠር ምዛኑ እዛ አካባቢ ነው ምን በደንብም በፊት ይያዝ ነበር በጣም ጥሩ የሆነ እንትን ነበር አሁን ተነስቶ አይ ቲንክ ወደ እንትን ሄዷል መሰለኝ ወደ ፒኮክ ነው ምናምን እንደዚህ ሲሉ ነበር ሌላ ቾክ ፋብሪካ ያልከው ከርጎየ ምግብ ቤት የሚሉት ነበር ወይንም ግብጽ ኤምባሲ ፊት ለፊት ነበር አሁን የአዲስ አበባ ትምህርት ቢሮ እዛ ውስጥ ነበር አሁን አንስተውታል መሰለኝ በፊት ምንም ቾክ የለም ምንም ቾኩን አሁን ወደ አለርት ጎን ያለው የትምርትና ምናም ቢሮ እዛ ወስደውታል መሰለኝ እና ከዛም አንተጣጣም ነበር በህፃንነታችን ያ አስፋልት በሙሉ ያ ግብጽ ኤምባሲ ነበር ቦታ ላይ ያንን ነበር ቾክ ከዛ ወስደን ዘለን ገብተን አውጥተን በቃ ስዕሉን እንስላለን እርስ በርስ መነጋገር ስንፈልግ ምንሰዳደብበትን በዛ ነበር መሬት ላይ እየጻፈንና እንደዛ ነበር ያሳለፍነው አው እንግዲህ እንደኔ ክፍለ ሀገር ላይ ለተማሩ ዜጎች የቾክ ፋብሪካው ኮዚ ነበር ተብሎ ሲነገር እንደ ቅርስ ነበር ለማየት ሄድኩትና ያ መቼም አይረሳኝም በተመሳሳይ ያንበሳም ግቢ 6 ኪሎ አካባቢ ላይ ስላለ ነው ጃን ሜዳም ቢሆን ደግሞ እስከዛሬው ድረስ በትውልድ ቀበብሎሽ ጃን ሜዳ አውሮፕላን ሁሉ ሲያርፍበት እንደነበር ታሪኩን ሰማለሁ ሌላው አትሌት የሀገራችን ከመጀመሪያዎቹ ግንባር ቀደም የሆነው አትሌት አበበ ቢቂላ ታሞዛች ጃን ሜዳ ግቢ ውስጥ እዛ ያለ ቤት ውስጥ ተኝቶ እንደነበር እሱንም ሰምቻለሁ ክቡር ዘበኛ ሌላው እውነት ነው እና ክቡር ዶክተር አርቲስት ላሁን ገሰሰ ሳቦታ ላይ ሆስፒታልም ነበር ደርሰበታል ቴድሮስ እንዴ ነበርው የማከላይዝ ሆስፒታል ይባል ነበር የማከላይዝ ሆስፒታል እስቲ አጫውት ይባል ነበር እሺ የክቡር ዘበኛ ሆስፒታል ነበር መጀመሪያ እሺ ከዛው ደርግ ሲመጣ ማከላይዝ ሆስፒታል ተባለ እና እንዴ በጣም አሁን ፈርሷል አንዳንድ ጊዜ ግርም በሚለኝ ነገር ማፍረሱ አስፈልጋ ያደረ ታሪካችንንም ታያለ እዚህ ጋር ታሪካችን ገንዘብን ቀይራለን በተለዋወጥን ቁጥር ገንዘብን ቀይራለን ታርጋ ሳይቀርን ቀይራለን እውነት ነው ስምን ቀይራለን ኤግዛክትሊ አይገባኝም አዎ የቱ ጋር ይሆን እኔም የማይገባኝ ምንድነው ችግሩ የቱ ጋር ይሆን መምህራኖቻችን ያጎደሉብን ታሪክ እኔ ሰራሁት እኔ ብቻ ነኝ የሚል ነገር የቱ ጋር የፖለቲካችን ምንጭ የቱ ጋር እንደሆነ ሊገባኝ አይችልም እና እንግዲህ የሆነ ያለው ታሪክ የመጣንበት ታሪክ ስለሆነ ነው እውነት ያ ሆስፒታል እነዛ የኢትዮጵያ ፈርጥ የሆኑ ሌላ መግለጫ ስለሌላቸው ነው ፈጥነ የተጠቀምኩት እና ክቡር ዶክተር አርቲስት ላሁን ገሰሰ ነብዙነሽ በቀለን በስንቱ ተጠርቶ እነ ተፈራ ካሳ ተፈራ ካሳ አው ስንጫወት ከነሱኒ ማር ነሳ ተሰማ ከተፈራ ካሳ ልጅ ጋር ስንጫወት ግርማ ተፈራ ጋር ያን ሲያነሳው በቃ ሰው ያማል በደንብ የሚያውቁ ሰዎች ሲናገሩ በጣም ነው የሚያማው ታሪካችን ነው ቅርስ ነው ቤቶቹን አይታችኋል እዛ ጃን ሜዳ አካባቢ ያሉት ቤቶች ሶጣ ሳልፍና ሳገድም እጅግ በጣም አዝናለሁ በታሪክ ይበራሲ እኔ ባለውበት ዘመን እውነት ነው እነዛ ቤቶች ምን አለበት ቅርስ ናቸው ብሎ የሚመለከታቸው እውነት ነው በጣም
እንዶ ለአይን በጣም የሚያጸይፉ ነገሮች እዛ ቦታ ላይ ሳይ ምልህ በቃ ኢትዮጵያዊነት የሚለው የቱ ጋር ነው ብዬ ብዙ ነገር ይጸጽተኛል ታዘባለሁ። ቴድሮስ ያለ ምክንያት አይደለም እንዳልኩ ምናነሳውና ካስተዳደግህ እንዴት አይነት ስፍራ እንዳደግህ ያንን ሁሉ ለማየት ነው። ወደ ኪነ ጥበቡ የገባህበት በተለይም መጀመሪያ በሙዚቃ ነው ወደ ኪነ ጥበቡ የገባው የሚል ነገር ሰምቻለሁ ይታወቃል። ከዚያ በፊት ግን የትምህርት ቤት ህይወትንም አጫውተን። ኦኬ ትምህርት ቤት ያው እንዳልኩ ባንዳንድ እንትኖች ላይ እንሳተፍ ነበር የቲያትር የግጥም ውድድሮች ላይ እንደዚህ አይነት ነገሮች አሁን ላለሁበት ደረጃ አስተዋጽኦ አድርጓል። ሁለተኛው ነገር ደግሞ ያው እንዳልከው በቀበሌ ውስጥም እንደዚህ እንትነል ነበር በኪነ ጥበብ ዘርፍ። እሺ ይሄ ድራማ የመስራት ምናምን ነገር እንሳተፍ ነበር። ከዛ በኋላ ግን እኔ ምንድነው ከትምህርት በኋላ ወደ ስፖርቱ አዘንብያለሁ። ኳስ በጣም ነበር የምወደው በጣም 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 በቃ መውደድን ምን ብዬ ልግለጽልህ ከዛም በላይ ሊገልጾ በማይችል ሁኔታ ነበር ጅግ ኳስ አፈቀር የነበረው። ጃንሜዳ ታይ ነበር እግር ኳስ ጫወት በጣም ጧት ወጥቼ ማታ ነው የምገባው ጧት ወጥተን እና ወደ ኳስ አደለው የሚገርም ከዛ ውስጥ ከዩኒቨርሲቲ ሁሉ ለኳስ ብዬ ትምህርቴን አቋርጫለሁ። አዎ እሱን ነገር ሰምቻለሁ የዩኒቨርሲቲ ትምህርቱን ነፍሱ ወደ ኳሱ ተገስታ የዩኒቨርሲቲ ትምህርቱን ትቶታል አቋርጧል የሚባል ነገር ሰምቻለሁ። አቋርጬው ትቻለሁ በቃ ለኳስ ብዬ እንግዲህ ያን ያህል ነው እንግዲህ የኳሱ ፍቅር የነበረኝ እና እግዚአብሔር ይመስገን እግዚአብሔር ጤና ሰጥቶን ይሄን ለማውራት በቃን እንጂ እስከ ታዳጊ ብሔራዊ ቡድንም ድረስ ተጫውቻለሁ። ከዛ በኋላ በቃ ማለት ቤት ውስጥ አሁን እንግዲህ ምንድነው እንግዲህ ያንን የሚያክል ትምህርትን አቆመ ኳስ ገብተ ቤት እንግዲህ ምን ሊሉ እንደሚችሉም ራስህ አስበው። ከዛ ምን ተደረገ ያው ወደ ኳሱም ገባን ኳሱም ሳይሆን ቀረ። ምን ያህል አመታት ቆየ ኳሱ ጋር? ለመቼም የጃን ሜዳ ተጽዕኖ ብዙ ነው። እውነት ነው። አይ ብዙ ቆይቻለሁ። ነብሱን ይማረውና ጋሽ ታደሰ ያቺ አሁን ትንሿ ስታዲየም ትባል የነበረው እዛሱ ያሰለጥነን ነበር። እጅግ መልካም ሰው ትልቅ ሰው ነብሱን በመንግስተ ሰማያት ያኑርልን። ጋሽ ታዲ ለኳሱም ትልቅ ነገር አድርጎልናል። አሰልጣኝ ነበሩ። በጣም በራሱ ተነሳሽነት ፌዴሬሽኑን አስፈቅዶ ልጆች ሰብስቦ በክረምት የሚገርማውን እኔ በጣም የሚገርመኝ ነገር አሁን እኮ ኳስ ስፖርት እኮ የምታይበት ነገር አይደለም። ያው ሜዳውም የለም የታወቀ ነው። የሚገርምህ እኮ ከዚህ ስሉልታ ተሄዶ ነው ኳስ ልክኛ ቀዳሜና እሁድ እንደምናሳልፈው ከዚህ ስሉልታ ተሄዶ ነው ኳስ የሚጫወቱት። ያን ጊዜ ጃል ሜዳ አለ ትንሿ ስቴዲየም እየተባለ በየአስፋልቱ ላይ የክረምት ኮርስ እየተባለ እዛ ስታዲየም አካባቢ ይሰጣል። እና ወጣቱ አብዛኛውን ስፖርቱ ላይ ነው ክረምቱ ላይ የምታገኙ። አሁን እኮ አታገኙ የለም። እና ያን ጊዜ ጋሽ ታደሰ ምን ያደርጋል ከየ እንትኖች ቦታዎች ላይ ይመርጥና ራሱ ያሰለጥናል። እንግዲህ ከ74 ጀምሮ እኔ ክለብ ሳቆ እሱ ጋር 74 75 76 ድረስ እሱ ጋር ሰለጠንን። ከ77 ክለብ ገባሁኝ ቢ ከዛ 78 ያው አደግን ወደ ዋናው። ከዛ እስከ 86 ተጫውቻለሁ። ከ86 በኋላ ነው ያቆምኩት። ከዛ በኋላ ያው 12 እንግዲህ ከጥን ከዩኒቨርሲቲ ተየወጣው። ከዛ የመንግስት ስራ ቆይች ምን ሸራተን ገባው ኮንስትራክሽን ውስጥ። ከዛ ከወጣው በኋላ ደግሞ ያው የግል ስራ ውስጥ ገባሁኝ። ከዛ ተመረቀ ዲፕሎማ በህግ አገኘው። ከዛ ያለ ነው እንግዲህ እዚህ ጋር ስንደርስ አንድ ጓደኛ ያለ አብይ አራጌ የሚባል እሱ ያው ጓደኞቹ እንደዚህ
እንትኖች ናቸው ይሄ ማስተዋቂያ ስራ የሚሰሩ እነሱ ጋር እንደ ድንገት ፎቶ ሲመለከቱ ሱ ሞባይል ላይ ደም ፎቶ አንደኛው ስንታየው የሃዲማ ዳይሬክተር የመጀመሪያ ሙዚቃውን ዳይሬክተር የመጀመሪያ ሳይሆን እኔ ያለሁበትን እሰይ የሚለውን ዘፈን እዛ ላይ አይቶኝ ማለት ክሊፑን ለመስራት ከሷራ ጋራ አብረን ሰራን። ከዛ በኋላ ነው እንግዲህ ወደ ፊልም ውስጥ የገባሁት። የኪነ ጥበብ ዓለም ደግሞ አዲስ ምዕራፍ ተከፈተ ማለት ነው። የክሊፑ ላይ ትንሽ ቆም ለማለት ፈልጌ ነው። እንግዲህ በጊዜው በሀገራችን እንደዚህ ዘፈን ክሊፖች ሲጀመሩ መልከ መልካም እንደዚህ ተክለ ሰውነቱ በጣም የሚማርክ እንደዛ አይነት ሰዎች ናቸው ክሊፕ ላይ። አሁን በሙሉ በሙሉ ሌላ ነገር ነው የምናየው ክሊፕ ላይ። እና ያን ጊዜ እዛ ክሊፕ ላይ ስትታይ ይሄ ሰው ማን ሊሆን ይችላል? ወይም ደግሞ ቦይፍሬንዷ ነው ወይም ደግሞ ጮኛዋ ነው? እንደዚህ ብዙ ጥያቄዎች እነሱ ነበራት። እውነት ነው አዎ፣ ብዙ ይባላል መቼም። ያው እኛ ጋር ልምዱ ነው፣ ምንም ነገር ሳይረጋገጥ ብዙ የሚባልበት ነገር አለ። እና ብዙ ብለዋል። ምን ግማሹ ምን ወተት ስሰጠኝ እንዲህ ጠምቆት ነው እንደጠመቀ ሰው አንገቱን የሚነቀነቀው የራሱ አደረገው ሁሉ ምን ማት ነው ትችቱ ምን። በዛኑ መጠን ደግሞ ከዛ በበለጠው ደግሞ የሚያበረታታ ብዙ አለ። ይሄንን ሰርተሃል ከዚህ ቀጥሉ ላለው ደግሞ በርትተህ ይሄንን አድርግ የሚልህም ደግሞ የዛ ነው ያለው። ብቻ በሂደት ውስጥ የኪነ ጥበቡ ምዕራፍ ተከፈተና አንድ ሁለት ደግሞ ተጀመረ። ከድምጻዊት ሃሊማ አብዱራህማን ክሊፕ በኋላ በጣም በርካታ ፊልሞች ላይ ሰርተሃል። እኔ ይሄን ያህል ቀደም ለመዘርዘር አልፈልግምና እስኪ አጫውተን ስለሱ። ወደ ፊልሙ ስንመጣ የመጀመሪያ ባይ ዘ ዌይ የአድቨርታይዞችም አሉ። ከኤልያስ ተባባል ሀገር የሚለውንም ሰርተናል ክሊፕ። ወደ ፊልሙ ግን ስንመጣ የመጀመሪያ ስራዬ እጩ ሰላይ ነው። እጩ ሰላይ መሐመድ ሚፍታ ነፍሱን ይማረው ተዘራ አብረን ነው የሰራ ነው። አዋሳ ነው የተሰራው። በጣም ጥሩ ፊልም ነበረ። እሱ ነው የመጀመሪያዬ። ከዛ በኋላ እንደነ ዘመን ላይ ስንብት፣ ነቃ ደንገጥ፣ የቀበሌ ቤት ብዙ ናቸው። እነኝን ሁሉ ያው እንግዲህ የዛ ክሊፕ እንትን እኔንም ለዚህ እንትን ብሎኝ ያን ሁሉ እንድሰራ ያደረገኝ ይሄ ነው። በኪነ ጥበብ ዓለም እንግዲህ በተለይ አሁን ወደ ፊልሙ ዓለም ስትመጣ አንዳንድ ጊዜ ፊልሞች ምናባዊ ይሆናሉ ወይም ደግሞ ትንቢታዊ ይሆናሉ የሚባሉ ብዙ ፊልሞች አሉ። ሰርታችኋቸው በገሃድ ያያችኋቸው ነገሮች አሉ ይገጥመዋል? ነው ተመሳሳይ የሆኑ ነገሮች እንዲህ እኮ ሰርተን ነበር እዛ ፊልም ላይ ይሄ ሆነ እንዴት ሆነ ምን አይነት አጋጣሚ ነው? እውነት ነው። አዎ አሉ፣ ይኖራሉ። መቼም ድርሰቶቹም እነኝን እያመላከቱ ካልሆነ በስተቀረ ያው እንትን የምትለው አይነት ነገር አይኖርም። ግን ፊልሙ ይቀረዋል። ብዙ መሰራት እየተቻለ ብዙ ነገር ማድረግ እየተቻለ በጣም ወደ ኋላ ቀርተናል። በጣም ምልት ባባላችን እምነታችን ያለን እሴት እንብል ችግራችን እኛ እናቆም ሰው ሲነግረን ብቻ ነው እንድናቆም እንፈልገው እንጂ እንደ ፊልሙ መጀመሪያ ላይ በነበረው አክሰለሬሽን ቢቀጥል ኖሮ የተሻለ ነገር ማየት ይቻል ነበር። ባይ ዘ ዌይ አሉ ልጆች፣ የሚገራርሙ ልጆች አሉ። የሚገራርሙ ልጆች ምል ትንንሽ ልጆች ምል ከድርሰት ጀምረ ከተዋናይነት ጀምረ በብዙ ነገሮች አሉ። ግን ምንድነው ፊልሙ እንዲያድግ ከኢንዱስትሪው ጎን የሆነ የለም። እንደምታውቀው ትልልቆቹም በራሳቸው ልፋት ከበፊት ጀምሮ ፊልሙን ሊያግዘው የሚችል ነገር አብሮት በተጓዳኝ የመጣ ነገር የለም። ስለዚህ በራስ ተነሳሽነት ነው ፊልሙ እየተሰራ ያለው አካባቢው ላይ ኢንዱስትሪው ላይ ባሉ ሰዎች።
يا بالمولو بزو مسرات يجالن بزو سانسرا بتكيدو جاي اسكمتر نو منيدو سلازي نغم بريديكت لما درك نغل لما اوك اهون يالو نغر اندزي بلو لمسرات بزو ميت هيد ادلم ليلو تدي يا مازجاجت يا فيلم درساتوچني مصاف دي انديانا نغروچ سالو هوي ويس بتاونيتو بتواناينت بتچانو يمتحو اونات لمناغر بتواناينتو بتچانو يمتحو ይሄንን አስቤያለሁ እንጂ አሁን በትዋናይነቱ ብቻ ነው የመጣሁት ዛሬ የፊልሙን ስራ ወይም የኪነጥበቡን ዘርፍ ጎን ለጎን ያስከድህ እንግዲህ እንደነገርከኝ ይሄ ሳውና በህጉስ እየሰራህ ነው ወይ አይ ሰራ ነበር ከዛ በኋላ ድርጅቱ ሲዘጋ ነው አቆምኩኝ በጥብቅና ነበር አዎ እንደዛ ነበር አቆምኩኝ አሁን አብዛኛው ወደ ፊልሙ ስለገባው ፊልሙ ላይ ነው ያለሁት አብዛኛው ላይ ምንም እንቅስቃሴ የለም በፊልሙ ዘርፍ ይሄ ቢደረግ ለሀገራችን ፊልም ይሄ ቢደረግ ለዘርፉ ተዋናዮች ለፊልሙ ለቲያትሩ ለኪነ ጥበቡ ዘርፍ አጠቃላይ መቼም ሀገራችን ይሄን ታድርግልን ብቻ ሳይሆን ይሄ ዘርፍ በደንብ ቢያዝና ቢበለጽግ ሀገራችን ከዚህ ዘርፍ መታገኘው እነት ነው ሳይታለም የተፈታው እነት ነው ግን ብዙዎች ምንድነው የሚሉት እንዳንተ አንጋፋዎቹ ተመልካች አለ ወይ ቀድሞ ነገር የሚያውቀው አለ ወይ ዘርፉን ጭራሹን የሚያውቀው ሰው አለ ወይ እስከዛሬ ድረስ ፍርግጥ ያለ ሰው አለ ወይ ነው የሚባለው ሀገር ከዚህ ዘርፍ ቀረጥ ታገኛለች ባንጻሩ የተሻሻሉ ቴክኖሎጂዎች ወደ ሀገር እንዲገቡ ዘርፉ በር ይከፍታል የግዴታ በር ይከፍታል እና ይሄ ትልቅ ድርሻ ነበረው የሚሉ አሉ። ቴዲ አንቴቱ ጋር ነው እነት ለመናገር ስራው ትልቅ ነፃነትም ያስፈልገው ነፃነቱ ደግሞ ከሰውየው ነፃነት በላይ መንግስት ሊሰጠው የሚችለው ነፃነት ነው ትልቁ ነገር ምክንያቱም በዚህ በፊልም ኢንዱስትሪ ውስጥ እንዳልኩ ብዙ ነገሮች የሚገለጹበት ነው ማንነትህ እንትው ብሎ ወጥቶ የምታሳይበት ነው እነኚህ ነገሮች ሲደረጉ ደግሞ ምን መሆን አለበት አንተ ልትፈቅዳቸው የምትችላቸው ነገሮች መኖር አለበት እነኛ ከሌሉ እድገቱ የጫጨ ነው የሚሆነው ጽፈህ አቅርበህ ታይቶ ሊጎነትልህ የሚችል ሰው መኖር የለበት ሊጎነተለ የሚችል ሰው ካለ ግን ምን ይሆናል ያ ነገር እዛ ጋር ይቆምና ድግምግሙ ይሆሩ ነገሮች ነው መሽሽተም ይመጣል አዎ ስለዚህ ያ እንዳይሆን ሙሉ የሆነ ነፃነት ለኢንዱስትሪው ሊሰጠው ይገባል ቴድሮስ እንደ በቁጥር ይታወቃል ወይ የተወንክባቸው ወይም የሰራቸው ፊልሞች በቁጥር ማስቀመጥ ይችላል ኦልሞስት ወደ 20 አይ 19 እንደዚህ ሰርቻለሁ ነው ከሰራቸው በኋላ ፊልሞቹ ለተመልካቾች ወይም ደግሞ እንደዚህ ለሽያጭ ከበቁ በኋላ ቁጭ ብለህ የነቀስክበት ጊዜ አለ ይሄ ቢሆን ኖሮ ብለህ የምትነቀስበት እነት ነው እንዲያርገው ቢሆን ኖሮ ለዘርፉ ድገት እኔም ሙያዬንም በዚህ ደረጃ አሻሽለው ነበር ብለህ እነት ነው ያየው ይኖራል መጀመሪያማ አይተህ ይሄ ቢደረግ ይሄ ባይሆን ኖሮ እዚህ ጋር የሰራሁት ነገር ይሄ ቢሆን ብሎ ማለቱ ግዴታም ነው አለበለዚያ ትቆማለህ ወይ አትፈልግም አለበለዚያ ከውጭ ፊልሞች የተማረክበትና ወደዚህ የገባበት ይሄ ነው የማረከኝ እኮ ለዚህ ምርኮኛ ሆኜ ነው እንደዚህ አሁንት ነው እኔ ከዴንዘል ዋሽንግተን በጣም ደስ ይለኛል ስፔሻል ጆንኪው የሚለው ሙስሊ የናትነት ነው ያው እናትነት የታወቀ ነው ደጓ እናታችን መቼም ያው እናት ነች አባትነትን ጆንኪው በሚለው ፊልም ታይዋለ በቃ ምን ያህል አባትነት ያው ሙስሊ አባትነት አታወጣው ስሜትን የውስጥህን ስሜት በቃ እዛ ላይ ታዋለ ያንን ነገር
بندز عينت ملك مجلس مالت بتقام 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 انتنو بتقام كبارنو نا لاني دينزل واشنطن بتقام بتقام نا كفيلمو مهي بتقام مودو فيلمنو نو تدي ودا ما تقالاتشن يمت عنو ودا فيت لهاقراتشن يفيلم دقات لهاقراتشن يفيلم ناس عنات من بيتدرق ين ما درشا قلتو بيوت من تمكر الله من تسب الله أو قدم من دالكم من قصد تلكون من عم تجوت على بيت أو إنكري إيه سنل من قصد سنل كوتش يمي جابو الكوتشن تكنولوجي مسار كوتشن بمسك باتو بكربت يمسراتو نجار ليلو لفيلمو أدقت بتشا رجهونو يكومن داي مسلو منجست هاجر كزاي متاجينيون جنزب بياسلاونا بياسبو بياوكاو فيلم بيني هاجر تاريك باندوكت ليلا سيامي هو لسه توند لبرن سمالن ميكالاي بمسرة بلغزي يسيت أمبيتي يتوالي ستران لنبر تاريك ميوكوت نبارو تو ينغرونال نغرغن زاري يزاينة تاكو عمال لبي يبالا سبب منكوان أتشاي هونو نغرو جتايا لو فيلمون مين يادر قلبلو يمتو يقل لسا بوش متاك ميادر لن فيلم ويميتوانايو ويميدراسيو عليا ميازاقادو بيتشادر لن يعني كرب بلو يمكن الزب حلا في النت لا يجلسه تدلك تمرت بيتنا يسفل لقال نعم هي يسلت عنين زرفين ما سينا وسلت عنين لها قرين ما مت أنا نا أرتست تدرس ما كونن بتشا تبلو تدرس لا يمك أرنا قرن ما هني لبتم يتشالو يمي تونو على ما كف جواز ناس جبو طالع وتشن يمي فتر ربت هيدات من الباتم قصبة تايليون يشيل علينا كزيان صارنا انا صوتي دي اوناتنو تككلنو يالكو بامولو تككلنو يهنن قدم اندالكو بغارا دي سرا ميغبا نغرنو انديفيديوالي متموكرو نغر ادلم انتي راسهن نو متارغو كغون نغن ابرو الله قدم اندالكو لجوجو بتام بتام جغنوچ ناچو يا فيلم مندرس لي نورنا يغبا بسلنو بتام جغنوچ ناچو لجوجو انداند غزي ما يمكر يدمكو يمكر عدو جن الزانية وقال قات هيدو ست أيق لسه تم يجبا وملاش من مون على بات يتمشى عشان أجرهنو يعني مستهتكون من مي من مال قد لنا بات بوتهم مال تفعل على بزو بوتهم يشالون إن بتهدر يتشالا نجروتشن ياقينيا يتلوث كانوا متمتعون عند بوتاعون كمرينو بلجوتو ترات بنسو تاتاري ناتنجي ندالكو منم يهدى نقر يلم منم يهدى يلم سلازي ليهدى ميشلو نقروج نزي نقروج بقارا تتارارت نزي بنارك يهي نقر يونال من مادرق اللبن كاني مفلقو نقر من دنو كان نانتس من مدرق اللبن تباب اللي بقارا كال سرعو بستقر باند قولنا بيشالا دركو بتل ليون ميجي نغير ادلو يانو باغبابو لي درك ميكباو انغدي تيدي ياو ودا ما اتقالياچن متاننا يمچرشا يمتلو حساب كالح اندو هاغراچن بتلي انغدي هاون 2016 كجمرن قنات بتش ادلم سامنتاتم يمتو نونا زيغوتش ده سلامي هون بتشابلني من الفو نجارم مادلهم زي قلت تشين بترسنا مقبر بحالنا وجنين ميوكو بقطعنا تنجدي يا جنا بحالنا يا تمكث بحال تكثات لي متعلو مقبر تشين ملاين ده تبع بحالنا يتمكث بحالن يانا سنة برا يمي أسكوت أنا نيجان ميدان أياس سنن نجاك كرينا براونا تولد
የሚገነባው በትውልድ መሰረት ላይ ነው። እውነት ነው። ሲቀባበለው ነው ታሪኩን። ካንተ በፊት ያሉት ኢትዮጵያውያን ወገኖችህ ያንን ባያቀብሉህ ኖሮ ስለ ኳሱም ቅናት አይኖርብህም፣ ስለ ኪነ ጥበቡም ዝንባሌው ላይኖር ይችል ነበረ። እና እስቲ ምን እናድርግ? እኔ አንዳንድ ጊዜ ሀገር ማለት እንዴት እንደምናየው ብቻ ነው ሊገባኝ ያልቻለው። በጣም በሚገርም ሁኔታ የእኛ መሰባሰቢያችን እቺ ኢትዮጵያ ከሆነች ሌላ ምንም የለም። ስለ እውነት ነው የምልህ፣ የትም ሄደ የምትመጣው እዚች ሀገር ላይ ነው። እቺ ኢትዮጵያ የምትባለዋ ደግሞ ለመኖር ምን መሆን አለበት? የዘር ፖለቲካ የሚባል ቶታሊ መጥፋት አለበት። በቃ አለበለዚያ አይሆንም። ለምንድን ነው እያየ ነው፣ እውነቱን በግልጽ ፊት ለፊት እያየ ነው መወሻሸቱ ምንም ጥቅም የለውም፣ አያስፈልገንም። በቃ ለምንድን ነው አንድ ሆነን የማንኖረው? ምንድን ነው ችግሩ? እኔ ባደግኩበት ውስጥ የጓደኛዬን ዘር ጨርሷል፣ እሱም አያውቀኝም። ኢትዮጵያዊነታችንን ብቻ ነው የምንተዋወቀው። ጊዜውም የለም የለም። ለዛ ነበረ ፍቅራችንም አታችመንታችንም ሰው የሚለውም ብቻ ኢትዮጵያዊ የሚለውም ብቻ እሱን ነበረ የምናስበው። ከቤተሰብም እኔ ደጋጎቹ ነው የምለው፣ ያንን ትውልድ ደጋጎቹ ነው የምለው። ለምን ኢትዮጵያዊነትን በውስጣችን እንዲሰርጽ ያደረጉ ታላላቆቻችን፣ ከአባቶቻችን ከእናቶቻችን ውጭ ታላላቆቻችን ከእኛ በላይ ያሉት እነሱ ሲያወሩ እኮ አጠገባቸው ቁጭ ብለን እንሰማለን። ስለ ሀገር ያላቸውን ኢትዮጵያ የሚለውን ያላቸው አመለካከት የተለየ ነበር። አሁንስ ይሄው እያየ ነው እኮ ነው። እንግዲህ ከዚህ የበለጠ ምንድን ነው ማየት የምንፈልገው? ይሄው በቃ በአይን እያየ ነው ነው። ምን ይሁን? ቶታል ኢትዮጵያ የምትባለው ትጥፋ? ያ ነው ይሄው አየ ነው። አይሆንም። ለምን በጉልበት ይሁን ለምን ይሄ ካልሆነ ተብሎ ለምን ይባላል? በቃ ያ የነበረው አስተሳስሮን ካኖረን ይሄኛው ተሞክሮ ካልሆነ በቃ ያስተሳሰረን ነው ሊኖር የሚገባው። ይሄ እስካልሆነ ድረስ አይሆንም፣ ሊሆንም አይችልም። ስለዚህ እንግዲህ መጪው ዓመት ይሄ ሁሉ ቀርቶ ኢትዮጵያ የሰላም የፍቅር የደስታ ይሄ የምንሰማውን ነገር ቆሙ አገር እንደ አገር ቀጥላ ሰው በሰላም ወጥቶ በሰላም ገብቶ የትኛውን ቦታ ላይ ሄዶ ሰርቶ ፊልም ስትል እንግዲህ ይሄ ነው። ከቦታ ቦታ እየዞርክ ነው የምትሰራው። ከቦታ ቦታ ሄደ ለመስራት ሰላሙ ከሌለ እነዚህ ነገሮች ከሌሉ የት ቦታ ነው ቶ በስራው ነው። እኔስ ኢትዮጵያ በምትባለው ጥግ እስከ ጥግ ሄጄ ሰርቼ የመብላት መብቱ ሊኖረኝ ይገባል። አለኝም። መልካም። እንግዲህ አርቲስት ቴዎድሮስ መኮንን ዛሬ የስራ ጊዜህን ተጋፍቼ እዚህ ከአድናቂዎችህም ከአሃዱ ቤተሰቦችም ጋር እንድትገናኝ ፈቃድ ሆኖ ስላደረግከው ምስጋና ይድረስ ብያለሁ። ውድ የአሃዱ ቤተሰቦች እንግዲህ እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁ ዘልቃችሁ ይህንን አብሮነታችሁን ስላሳያችሁን የዘመን ፈርጦች የመዝናኛ ዝግጅታችን ላቅ ያለ አክብሮትና ምስጋናውን ያቀርባል። ሳምንት በተመሳሳይ ዝግጅት ከሌላ ሙያተኛ ጋር እንጠብቃችኋለን። እስከዚያው ሰርቶ መኖርን፣ በስራ በሰላም ወጥቶ መግባትን እሱን እያለምን ወገኖቻችንን ሁሉ በሰላም የሚኖሩበትን እኛም የሰላም ምንጭ የምንሆንበትን መንገድ እንድንከተል ጸጋውን ይስጠን ብለናል። በድጋሜ ሰላም።